ሰላም ጤና ይስጥልን ዳውድ ከኢትዮ ፕሮግራሚንግ ፕሊዝ ሰብስክራይብ ላይክ ሼር አድርጉልን እያልን ከዚህ ሰዓት ጀምሮ ኤክሴልን ለማየት እንሞክራለን። ኤክሴል እንደሚታወቀው ስፕሬድሺት ሶፍትዌር ይባላል። አፕሊኬሽን ሶፍትዌር ነው። ምክንያቱም ዳይሬክትሊ ጠቀሜታው ለዩዘሩ ስለሆነ አፕሊኬሽን ሶፍትዌር ይባላል። ይህ አፕሊኬሽን ሶፍትዌር የሚያገለግለው ለምንድን ነው? ቴብል ልክ እንደ ስኩዌር ደብተር ነው። ማትማቲካል ካልኩሌሽን ለመስራት ምናልባት ፕሪቪየስ ክላስ ላይ ስኩዌር ደብተር ገዝተን እንጠቀማለን ኤሌመንታሪ ሃይ ስኩል ላይ። ስለዚህ ለካልኩሌሽን እንዲመች ነው ማለት ነው። ስለዚህ እዚህም ላይ ካልኩሌሽን ምናምን የሚሉ ዳታዎችን ካልኩሌት በምናደርግበት ወቅት ይሄኛው ነው የሚሻለው። ወርድ ላይ በእርግጥ መደመር ምናምን ስላይትሊ ይቻላል፣ ግን በጣም ሶፊስቲኬትድ የሆኑ ፎርሙላዎችን እዚህ ጋር መጠቀም ይቻላል ማለት ነው። ብዙ እዚህ ላይ አለልን እንላለን። ስለዚህ ይሄን ለመጠቀም በቅድሚያ ምንድነው ከመጠቀማችን በፊት ወርድ ላይ እንዳደረግነው ማይክሮሶፍት ወርድ 2007 የሚል አስቀምጫለሁ። እዛ ላይ በነገራችን ላይ አብዛኛው ፊቸር ኢንክሉዲንግ 2016 ድረስ ያለው ሙሉ ለሙሉ በብዛት ሼር ያደርጋሉ። እዚህ ላይ ያያችሁት 2016 ላይ አለ ማለት ነው። ምናልባት እዚህ ጋር ይሄ ነገር ፋይል ነው የሚለው 2016 ላይ 10 ላይ 13 ላይ ያን የተለየ ሌላ ፊቸር አዲሽናል ፊቸር አላቸው እያደገ ሲመጣ። ነገር ግን አብዛኛውን ነገር ሼር ያደርጋሉ የሚለውን ወሰዱልን። እነዚህ ፓርቶች ጠቅላላ ሼር የሚያደርጉት ነው። እሺ እዚህ ጋር ያው ሌብሊንግ ግዴታ ስለሆነ በቅድሚያ ይሄ ኦፊስ በተን ይባላል። ማይክሮሶፍት ወርድ ላይ እንዳየነው ኦፊስ በተን ነው የሚባለው። ኦፊስ በተን ሊስቶችን ይዛል። እነዚህ ኒው ኦፕን ሴቭ አስ ይላል ማለት ነው። ሌላ ኩዊክ አክሰስ ቱልባር፣ እነዚህ ሴቭ አንዱ ሪዱ እዚህ ጋር አሉ። ሌሎች ኩዊክ አክሰስ ቱልባሮች እነዚህ ቲክ ያደረግናቸው ብቻ ነው እዚህ ጋር ያየነው። ሌላ መጨመር ከፈለግን እዚህ ጋር ቲክ አድርገን ያመጣልናል ማለት ነው። ስለዚህ ይሄ ኩዊክ አክሰስ ቱልባር ይሄኛው በሙሉ ከዚህ እስከዚህ ያለው ሪበን ይባላል። ሙሉ ቪው ሪቪው ምናምን እንዳለ ኮሌክሽን ኔማቸው ኮሌክቲቭ ኔማቸው ምን ይባላል? ሪበን ይባላል። እያንዳንዳቸው ግን ታብ ይባላል። ለምሳሌ ሆም ታብ፣ ኢንሰርት ታብ፣ ፔጅ ሌአውት ታብ፣ ፎርሙላ ታብ፣ ዴታ ታብ፣ ሪቪው ታብ፣ ቪው ታብ እያንዳንዳቸው ታብ ውስጥ የተለያየ ግሩፕ ነው ያለው። እዚህ ጋር አሁን ማክሮስ፣ ዊንዶው፣ ዙም፣ ሾው፣ ሃይድ፣ ወርክ ቡክ ቪውስ የሚል ነው። ሪቪው ውስጥ ሌላ ግሩፕ ነው ያለው። ፕሩፊንግ፣ ኮሜንትስ ኦር ቼንጅ፣ ዴታ ውስጥ ሌላ ነው ያለው። ሁሉም ጋር የተለያየ ነው ያለው። ሆም ውስጥ ያለው ክሊፕቦርድ፣ ፎንት፣ አላይንመንት፣ ነምበር፣ ስታይል፣ ሴልስ ኤዲቲንግ ይላል ማለት ነው። ስለዚህ እነዚህ የተለያዩ ናቸው ማለት ነው። ይሄን በዚህ ትይዙልኛላችሁ ማለት ነው። ይለያያሉ እያንዳንዱ ግሩፕ ውስጥ። ሆም ውስጥ ለምሳሌ ክሊፕቦርድ የሚባል ግሩፕ አለ፣ ፎንት የሚባል እነዚህ ግሩፕ ይባላሉ። ስለዚህ ክሊፕቦርድ፣ ፎንት፣ ክሊፕቦርድ፣ ፎንት፣ አላይንመንት፣ ነምበር፣ ስታይል፣ ሴልስ ኤዲቲንግ እነዚህ ይሆናሉ ማለት ነው። እዚህ ጋር ኢንሰርት ላይ ሌላ ግሩፕ አለ፣ ፔጅ ሌአውት ላይ ሌላ ግሩፕ አለ፣ ፎርሙላ ላይ ሌላ ግሩፕ አለ። እያንዳንዳቸው የተለያየ ግሩፕ ነው ያላቸው የሚለው መልእክት አስተላልፋለሁ ማለት ነው። ከዛ ባሻገር ይሄ ምን ይባላል? ይሄን ስለዚህ ስለነዚህ ሁለቱ ከማውራታችን በፊት እነዚህ ምን ይባላሉ የሚለውን እነዚህ ያው ስኩዌር ደብተር ላይ እንደዚህ አይነት ሴሎች አሉን አይደል? ስኩዌር ደብተር ላይ ስለዚህ እነዚህ ሴል ነው የሚባሉት። እዚህም ያለው ሴል ነው የሚባለው ማለት ነው። ስለዚህ እያንዳንዱ ሴል ግን ዝም ብሎ የተቀመጠ አይደለም፣ ስም አለው፣ መለያ አለው። ሁሉም ይለያል። እዚህ ጋር ብነካ መለያ አለው፣ እዚህ ጋር ብነካ መለያ አለው፣ ኔም አለው፣ ሁሉም ኔም አለው። ስለዚህ አሁን እዚህ ጋር ብቻን ምንድነው የዚህ ስም ካላችሁኝ ይሄንንና ይሄንን ነው የሚወስደው። የኮለም ኔም እና የሮው ኔም። ኮለም ያው ኮለመን ስለለመደብኝ ነው፣ ፕሮናንሲዬሽኑ ግን ኮለም ነው። ስለዚህ ኮለም ኔም አለው፣ ሮው ኔም አለው። ስለዚህ ኮለም ኔም ሲ ነው፣ ሮው ኔም 7 ነው። ስለዚህ ሲ 7 ነው ይሄኛው። ስለዚህ እዚህ ጋር ኔም ቦክስ ላይ ሲ7 የሚል ስሙን ታገኛላችሁ ማለት ነው። እዚህ ጋር ብትመጡ K6 ነው። እዚህ ጋር ቤድ R9 ነው። ያደምቀዋል ራሱ ብዙም የሚያስቸግራችሁ ነገር አይኖርም ማለት ነው። እዚህ ጋር ለምሳሌ ብቻን P16 ነው። ወደዚህ በመጣ ለምሳሌ D16 ነው። ስለዚህ በዚህ ወይ ነው እነዚህ ሴል ይባላሉ ማለት ነው። ይሄ ኔም ቦክስ እንለዋለን። ከዛስ እቺኛው ፎርሙላ ባር ትባላለች። ፎርሙላ የምንጽፍበት ነው። ለምሳሌ አሁን እዚህ ጋር 8 ቁጥር ይኖረኝ፣ እዚህ ጋር ደግሞ
9 ቁጥር ይኖረኝ እነዚህ ሁለቱን ልደምር ብል ሌላ እናያለን ፎርሙላ ችግር የለውም ግን እዚህ ጋር መደመር ቢፈልግ is equal to መጫን ይኖርብኛል ስለዚህ ፎርሙላ መጽፍበት ይሄ ነው ማለት ነው እዚህ ስጽፍ እዚህ ጋር አገኘዋለሁ ፎርሙላውን አንዳንዴ እዚህ ጋር መተን ማስተካከል ይቀናል ይሻላል sometimes ማለት ነው ስለዚህ ኢኳል ብለን ይሄኛው ማለት e6 ማለት ነው e6 ይሄውና e6 ሲደመር አልኩኝ የመደመር ምልክት እቺኛዋን ክሊክ ሳረጋ ማድረግ ይችላል ከፈለኩ መጻፍ ይችላል f6 አልኩኝ f6 እና e6 እንደምረን እዚህ ላይ አኖርልኝ ማለት ነው ስለዚህ ኢንተር ስትሉት ኢንተር ኪን ስትጫኑ 17 መልስ ታገኛላችሁ ማለት ነው ስለዚህ ይሄ የዚህ የሁለቱ ድምር ይሆናል ማለት ነው እና ይሄ ፎርሙላ ባር የተባለው ለዛ ነው እቺን ብቻ ነው እንድታቁልን ይፈልጋል እነዚህ ያው ኮለም ኔም ናቸው ኮለም ኔም abcd ሌተር ነው ሌተሩ ያበቃል የሚለው በፍጹም አያበቃም ከሄዳችሁ ይሄዳል እሱ ምንም ችግር የለበትም ይሄው a ሲያልቅ ኤና ሁለቱን ያዳቃው ለምሳሌ a እስከ z ይሄድና a እስከ z ደግሞ ሲያልቅ b ብሎ ይጀምራል ስለዚህ አያልቅም ብዙ ነው ማለት ነው በጣም ብዙ ነው የሚሆነው ሚለውን እንወስዳለን እዚህ ጋርም ወደ ታችም ያለው በጣም ብዙ ነው ዝም ብለን ብንወርድ እንደፈለገ ያው ቁጥር ኢንፊኒቲ ስለሆነ ዝም ብሎ ይወርድልናል ማለት ነው ይሄንን እንዳንዘነጋ እላለሁኝ ከዛ ባሻገር እዚች ጋር ሌላ ለነግራችሁ የምፈልገው ነገር ያው ፕሪንት ስናደርግ ሌአውቶች አሉ እነዚህን ሌላም ጋር ስለምናይ እዚች ቪው ላይ ስለምናየው ችግር የለውም ይሄንን እንለፈውና በዋናነት የምንፈልገው ሺት የሚባላል ሺት ማለት ፔጅ ነው የተለየ ነገር የለውም ግን አንድ ደብተር ላይ ያሉ ፔጆች ማለት አንድ ደብተር ላይ ያሉ ፔጆች በሉት ኦር whatever እንደፈለጋችሁ ልትወስዱት ትችላላችሁ እዚህ ሺት ላይ ያለውና ይሄኛው ሺት ላይ ያለው ይለያያል ይሄ a1 ይሄው a1 ምናምን ባዶ ነው እዚህ ጋር ይሄኛው ሺት ግን a1 ይሄው እዚህ ጋር እሺ ለምሳሌ c ኦር e6 አለው ይሄ e6 የዚህኛው e6 አለው e6 ማለት ይሄ ነው አይደል e6 የለውም ባዶ ነው ስለዚህ ይሄ ሺት ላይ የጻፍነውና እዚህ ሺት ላይ የጻፍነው አንድ አይደለም ይሄም ሺት ሌላ ነው ስለዚህ ሺቶችን እነዚህ ሺት ይባላል ወርክ ሺት ይባላል ሺት ነው በርግጥ ይሄ እንዳለ ምን ከፍተው ወርክ ቡክ ነው ከቡክ ውስጥ ሺት ነው አንድ ሺት ሁለት ሺት ሶስት ሺት ሌላ መጨመር ይቻላል እንደዚህ ያደረግን መጨመር እንችላለን ይሄንን ያለን ችግር የለውም ስሙንን መቀየር እንችላለን ሚለውን መልእክት አስተላልፋለሁ ሌላኛው አልታይ ካለ እነዚህ ስክሮል ቨርቲካል እና ሆሪዞንታል ስክሮል ባሮችን መጠቀም እንችላለን ሚለውን መልእክት አስተላልፋለሁ ማለት ነው እነዚህ ያው ታይትል ባር ይባላል ሚኒማይዝ ማክሲማይዝ ክሎዝ በተን ይባላሉ እንላለን ስለዚህ እነዚህን እዚሁ ላይ ከዚህ ጋር ማያያዝ ትችላላችሁ ሚለውን መልእክት አስተላልፋለሁ ይሄን ምናልባት ብዙም ስር ላይ አይ ቲንክ ሸፍኛቸዋለሁ መሰለኝ እሺ ወደዚህ ላርጋት ከፍ ላርጋትና ይሄ ዙም ነው እዚህ ጋር እንደምታዩት ማለት ነው እዚህ ጋር የምታዩት ይሄ ዙም ነው ማቀነስ ሳይዙን መጨመርም ትችላላችሁ ሳይዙን መጨመር ይቻላል መቀነስን ይቻላል ማለት ነው ሳይዙን መጨመርም ሆነ መቀነስ ይቻላል ሌላኛው ሶሪ ከዙሙ ውጪ ማክሲማይዝ ላርጋትና ኦኬ ማክሲማይዝ ከማድረጌ በፊት እዚሁ ይሄን ስክሮል ባር ቨርቲካል ስክሮል ባር ሆሪዞንታል ስክሮል ባር ይባላል ይሄ ደግሞ ቨርቲካል ስክሮል ባር ይባላል ማናየው ፓርት ካለ ለማየት እንዲመቸን ወደ ላይና ወደ ታች ለማድረግ ይመቸናል ሚለውን ነው የሚያሳየን ማለት ነው ስለዚህ ይሄን ይመስላል ኢንትሮዳክሽኑ እዚህ ላይ ብናበቃ መልካም ነው የሚል መልእክት አለኝ ማለት ነው በድጋሚ የኢትዮ ፕሮግራሚንግ ነው ፕሊዝ ሰብስክራይብ ላይክ ሼር አድርጉልን እንላለን Bye bye.